አድማጮች እየተከታተላችሁት ያለው ዋሽንግተን ዲሲ የሚገኘው ኢሳት ሬዲዮ ነው። የኢትዮጵያ ሁኔታ ከየት ወዴት? አቶ ኃይለ ማርያም ደሳለኝ የኢትዮጵያ ጠቅላይ ሚኒስትር ቢሆኑ ምን የሚፈይደው ነገር አለ? በርግጥ የስልጣን ሽግግር ተደርጓል ወይ? ለመላው ኢትዮጵያ አንድነት ድርጅት ፕሬዝዳንት ለኢንጂነር ኃይሉ ሻውል ሽግግር የሚባል ነገር የለም። ተቋሚዎች የት ነው ያለነው ሲሉም ይጠይቃሉ። ኢንጂነር ኃይሉ ሻውል ቀጣዩን ቃለ መጠይቅ የሰጡን በፓርቲያቸው ስም ሳይሆን በግላቸው መሆኑን በመግለጽ ወደ ቃለ መጠይቁ እናልፋለን። ሽግግር አለ ወይ ብለን ለጠየቅናቸው በሰጡን ምላሽ ነው የምንጀምረው። ሽግግር አለ ወይ? ምንም አይነት ሽግግር አለ ወይ? የማየው ስለ ሽግግር ወሬ ነው እንጂ ሽግግር አለ ወይ? ስለዚህ በዛን በተመለከተ ምንም ማህል ብዙ ነገር አይኖርም። ነገር ግን የፖለቲካ ፓርቲዎችን ተቃዋሚ ነን የሚሉትን በተመለከተ ድክመታችንን ያጋለጠ ሁኔታ ነው ብዬ ነው ገምተው። ምን ማለት ነው ድክመት ማለት? ሽግግር ቢኖር እንሻገራለን ወይ ነው? ህዝቡን እናሻግረዋለን ወይ ነው? ግጭት የለም ህዝብን ለማሻገር። ሁሉም ፖለቲካ ውስጥ ያለው የሌለው ተመልካች ነው አሁን በማየው መሰረት። ምክንያቱም አንደኛ እኛ ለህዝብ ኮሚኒኬት የምናደርግበት መሳሪያ የለን አንደኛ። ሁለተኛ ከህዝቡ ጋር ግንኙነት ለማድረግ ሚዲያ መድረክ መፍጠር አልቻልንም፣ የስብሰባ ቦታም ማግኘት አልቻልንም። ያን ሁሉ ቁጣ ተቀብለን ነው እያለን ያለ ነው። ሶስተኛ ህዝቡን ሲያስለቅሱት ወይንም ደግሞ የሚያለቅስ ሲያስመስሉት ምን አደረግን ይኛል? ምክንያቱም የኢትዮጵያ ህዝብ እዛ በየቴሌቪዥኑ ላይ እንዳየ ነው እንዳልሆነ እናውቃል፣ በሙሉ እናውቃል። ሀሰት የተዘጋጀበት ሀገር ነው፣ ሀሰት ብዙም የተለመደ ነው። አራተኛ ኢትዮጵያን እናሻግራት፣ ኢትዮጵያን ከልዩነት እናጥፋት የሚል ማንም አመራር አብረን እንነሳና አብረን እናስተካክለው የሚል ስልጣን ላይ ያለም ሆነ ከስልጣን ያራቀው የተናገረ አልሰማሁም። አዎ መያድ አድርገናል ይህንን ጥያቄን፣ ግን ያንን ኢንቱዚያስቲካሊ የውጭ ሬዲዮም ሆነ የሀገር ውስጥ ሊያነሳው አልፈልግም። ስለዚህ ለዚህ ስራ የታጨ ቡድን ይኖር እንደሆነ እየጠበቅኩ ነው። ያ ቡድን ታጭቶ ከሆነ ይውጣና እንየው። በኢትዮጵያ ህዝብ ግን አንድም ብልጭታ የለውጥ ብልጭታ ያየው የለ። ሀዘን ነው። አዎ ሀዘን ማስመሰል ሀዘን ሊሆን ይችላል፣ ግን በኢትዮጵያ ውስጥ ያለው ሁኔታ አትኩረ ስታየው ገጠር ያለው ህዝብ ወዴት ነው የምንሄደው፣ ምነው ዝም አላችሁ እያለ እየተቀጨጠ ነው። ይሄንን ለማነቃነቅ ሀይል የለም። ሀይል ማለት እኔ ስለ ጠንጃ አልናገርም። የፖለቲካ ስትራቴጂ ወጥቶ የተዘጋጀበትም አለ፣ ግን ያን ለማነቃነቅ ደግሞ ምንም አይነት በዚህ ዓለም አለ ገንዘብ እንደማይነቃነቅ እየታየ ገንዘብ ያለው ሸሽቶ ተደብቋል። ታዲያ ሎካል የሆነው እንዲስ ነው ይህንን የኢትዮጵያን ፖለቲካ አደጋውንም ተሸክመን ወደፊት ልናደርስ የምንችለው ለህዝቡስ አይዞህ ለማለት የምንችለው እኛ ከዚህ በተረፈ ከኛ መጠበቅ ያለበት ነገር ሊኖር አይችልም። ኢንጂነር ኃይሉ እዚህ ጋር አንዴ ላቁሞትና ምናልባት አሁን የኢትዮጵያ መንግስት ሽግግር አካሄድኩ የሚለው ስልጣንን በፊት በህዋት እጅ ነበረ፣ አሁን ወደ አቶ ኃይለ ማርያም ደሳለኝ ተሻግሯልና መልካም ነገር ይታያል። ይሄንን የኢትዮጵያ ህዝብም በተወሰነ ደረጃ አልፎ አልፎ ለማነጋገር ሞክረን ነበረ፣ ጥሩ ጅምር ነው ይላሉ። ይሄንን እንደ ጥሩ ጅምር ያዩታል? ምናልባት ከህዋት እጅ እውነት ስልጣን ወጥቷል? እርሶ እኔ አላየው ነግረውናል እኮ እየተጋገሙ በቴሌቪዥን ፖሊሲው ማይለወጥ ስትራቴጂው ማይለወጥ ወደፊት የምንቀንቅበትን ኢኮኖሚም ሆነ ሌላው ስትራቴጂ አይለወጥም። ታዲያ አንድ ግለሰብ ተነስቶ ሌላ ግለሰብ ስለተለወጠ ይሄ ይለወጣል? መንግስት ማለት እኮ አንድ ግለሰብ አይደለም። መንግስት በዛ ውስጥ ብዙ መልክ ያለው ዛሬም እየተፋተጉ እየተጨቃጨቁ ያሉ አሉ። ለኔ ነው የሚገባው፣ ስንት ጥይት ተኩሼ ነው እዚህ የገባሁት፣ ይሄ ሰውዬ ደግሞ አንድም ጥይት አልተኮሰም በሚል እየተከራከሩ መሆኑን እንሰማለን። ታዲያ ለውጥ የሚሉት ግለሰብ ከጀርባ ሆነው የሚያሰሩት ነው ወይንስ ከፊት ቀድሞ የሚሰራና የሚያሰራ ነው? የትኛው ነው? እኛ ልናውቅ አንቻለን። ምክንያቱም አፋችሁን ዝጉ እየተባሉ ዛሬ እየታሰሩ ወደ እስር ቤት የሚጋዙ ሰዎች እናውቃለን። አትሊስት
አላክባብ የታሰሩትን ሰዎች እንኳን ቢፈቱ ከእንግዲህ ወዲህ ጋዜጠኝነት አያሳስርም፣ መናገር አያሳስርም ለማለት እንኳን አልቻሉም። ምክንያቱም ያው እስር ይቀጥላል፣ ተጠንቀቅ፣ አፍህን ዝጋ የሚል ነው ለእኔ ትርጉሙ። ስለዚህ ለውጥ የሚባለው ምን ላይ ነው? እንደው ኢንጂነር ኃይሉ ቀደም ሲል ያነሱት አለ የተቃዋሚዎች ድክመት አለ ማን ይረከባል የሚለውንም ነገር ዳር ሆኖ የሚመለከት በስቷል። በርግጥም እርሶ እንዳሉት ታዲያ የዚህች ሀገር እድል ዕጣ ፈንታ ምንድነው? ኢያዲጋውንም እንዳለፈው 21 አመት ቀጣዩንም የኢትዮጵያ እድል ዕጣ ፈንታ እየወሰነ መዝለቅ አለበት። ህዝቡ ምን ማድረግ አለበት? አንዳንዴ ከህዝብም የሚመጣ ግፊት ወደ ለውጥ ሊያመጣ ይችላል። ተቃዋሚዎች ባይፈልጉትም የህዝቡ ግፊት ጠንክሮ ከመጣ ለውጥ ሊያመጣ ይችላል ይባላልና ለህዝቡም በዛው የሚነግሩት ነገር ካለ እንደው የወደፊት ኢትዮጵያ ጨለም ያለ ነገር እኔ እንደምናገረው በግለሰብነቴ ነው የምናገረው፣ በፓርቲ አይደለም። አዎ በግልጽ እንድትልኝ ፈልጋለሁ። በግለሰብ ሳየው አሁን እየተደረገ ባለው መንገድ ለዓለም መገዛት ይቻላል። ነገር ግን ህዝቡ ራሱ በራሱ እየተነሳ ነው። ግዴለም እኔ እኛ ስንት ፓርቲ ነው አሁን ከአዲስ አበባ ውጭ ህዝብ ጋር የሚወያይ ፓርቲ ስንት ፓርቲ ነው ያለው? ታቁታለችሁ? በምስለኝ ምንም የለም። ከአንድ ፓርቲ በስተቀር የለም። እሱም አቅቶት ከአቅሙ በላይ ሆኖ ከእንግዲህ መቀጠል እንደሚያዳግተው ነው ማለት እና ህዝብን እኮ አሁን ለምሳሌ ሰልፍ ለምን አትወጡም ይላል። ለምሳሌ አሁን ልንገር፣ ለምሳሌ ቢወጣ መስቀል አደባባይን አጥለቅልቆ ቢሆን ማታ ቤቱ መሄድ ይጎተታል። ለምን መሰለ? እሱ ፈልጎ አይደለም። የሚያበላው የለ፣ የጽዳት ቦታ የሚያዘጋጅለት የለ። ከጀርባ የሚደረጉ ነገሮች ሁሉ ሰው የሚያወራው ስለ ግብጽ ነው። ከግብጽ ስንት ስራ እንደሚሰራ ስንት ሰው ያውቃል? ከጀርባ ስንት ሰዎች ከቤታቸው ምግብ እያያዙ ይመጡ ገንዘብ የተቻላቸውን እናዋጡ አሉ። ሰው እየሰሩ ድንኳኑን ምኑ አዘጋጅ ነበር። ታዲያ ተፈላጊ ሄዶ እንደገና ሄዶ ድንኳን እንዲያመጣ ነው የተፈለገው? የለም። ስለዚህ እንደዚህ አይነት ኦርጋናይዜሽናል ዝግጅት ያልተደረገበት ለውጥ ሊኖር አይችልም። በየቦታው እንዳያችሁት ተበሳጭቶ ሰልፍ ሲወጣ ለዛሽ ለአንድ ቀን እንኳን ችለው ማሳለፍ ሲገባ የአንድ ቀን እንኳን ይገሏቸዋል። ሲያድሩና ሲያድሩ ማታማ ማንም በማይበት ምን ይሆናሉ? ምን ወጣቶች ታይሃል። ስለዚህ ለወደፊት ይሄ ሁሉ ዝግጅት የማያስፈልግበት ዲሞንስትሬት ማድረግ አስፈላጊ የማይሆንበት ህዝቡ ራሱ ወጥቶ ለውጥ የሚያመጣበት ጊዜ ይመጣል። ያን ጊዜ ግን ለሁላችንም የሚያሳፍር የሚያሳዝን እንጂ ለውጥ መጣ ብለን የምንጨፍርበት አይሆንም። ይሄ እንዲታወቅ ፈልጋለሁ። ኢንጂነር ኃይሉ ሻወል በግሎ ለሰጡኝ አስተያየት በኢሳት ሬዲዮ አድማጮች ስም ከልብ ነው ማመሰግነው። እግዚአብሔር ይስጥልኝ። መልካም አዲስ አመት። ደህና ነው።